እንዴት ናችሁ ውድ ተመልካቾች? ይህ ተከታታይ የፕሮግራሚንግ ስልጠና ነው። እንግዲህ በዛሬ ስልጠናችን የምናየው ቀጥታ ዳታቤዝ እንዴት ክሬት እናደርጋለን ማይስኩኤል ዳታቤዝ ተጠቅመን ማለት ነው። ከዚህ በፊት እንግዲህ ስለ ዳታቤዝ ምንነት አይተናል። በዛሬው ትምህርታችን ደግሞ እንግዲህ ዳታቤዝ ማይስኩኤል ዳታቤዝ ተጠቅመን እንዴት ዳታቤዝ ክሬት እናደርጋለን እንዲሁም ደግሞ ቴብሎቹን እንዴት ክሬት እንደምናደርግ እናያለን ማለት ነው። ፕራክቲካሊ እንግዲህ አብረን የምናይ ይሆናል። እንግዲህ ወደ ዛምፕ እንሄዳለን ማለት ነው። ዛምፕ ማለት በነገራችን ላይ ዛምፕ ማለት ዌብ ሰርቨር እንደማለት ነው። እንደ ዌብ ሰርቨር ነው የሚያገለግለን። ሌላ ዋምፕ የሚባልም አለ። እኛ የምንጠቀመው ዛምፕ ስለሆነ ከዚህ በፊት ከጫናቸው ሶፍትዌሮች ዛምፕ አንዱ ነው። እሱን እከፍትና ቀጥታ ሰርቪሶቹን ስታርት አደርጋለሁ። እያንዳንዱን ሰርቪስ የማይስኩኤል ሰርቪስ እና የአፓቼ ሰርቪስን ስታርት አደርግለታለሁ። እንግዲህ ይሄ ዛምፕ የሚባለው እንደ ዌብ ሰርቨር የሚያገለግለን ሶፍትዌር ስለሆነ በምንጠቀመው ክሊየንት ላይ ወይንም ደግሞ ላፕቶፓችን ላይ እንደ ዌብ ሰርቨር ያገለግለናል። ምን ፊቸር ቢልቲን አለው? ፒኤችፒ፣ ማይስኩኤል እንዲሁም ደግሞ አፓቼ የአፓቼ ፕሮዳክት ስለሆነ እንግዲህ ፒኤችፒ እና ማይስኩኤል ቢልቲን አለው። ማይስኩኤል ሶፍትዌር መጫን አያስፈልገንም ማለት ነው። ይህን ዛምፕ ከጫንን ዌብ ቨርዥን ኦፍ ማይስኩኤል አክሰስ ማድረግ እንችላለን ማለት ነው። እንግዲህ ይህንኑ የዌብ ቨርዥን ኦፍ ማይስኩኤል ለመክፈት ብሮዛችን ጋር እንሄድና ሎካል ሆስት ብለን እንጠራዋለን ማለት ነው። ሎካል ሆስት ማለት እዚሁ ኮምፒውተር ላይ እንደማለት ነው። በአይፒ አድሬስ 127.0.0.1 እንደማለት ነው። ይሄ ኮምፒውተር ሎካል ሆስት ይባላል ማለት ነው። ከዛ በኋላ ወደ ፒኤችፒ ማይ አድሚን የሚለው ላይ እንሄዳለን ማለት ነው። እንግዲህ ማይ ኤስኪዩኤል ዌብ ቨርዥኑ ይሄን ይመስላል። እንግዲህ ብዙ ታቦች አሉ። እነሱ ወደፊት እያየናቸው የምንሄድ ይሆናል። ለዛሬ ግን የምንፈልገው የቱኛው ነው? ዳታቤዝስ የሚለው ጋር እንሄዳለን ማለት ነው። ልክችን ዳታቤዝስ የሚለውን ክሊክ ካደረግኩኝ በኋላ እንግዲህ ዳታቤዝ ክሬት ለማድረግ ቴክስት ቦክስ ይሰጠኛል ማለት ነው። በሌላ አማራጭም እዚህ ጋር ኒው መጥላለች። ኒው መጥለዋን ክሊክ ካደረግኩኝ ይህንኑ መልሶ የዳታቤዝ ክሪኤሽን ቦክስ ይሰጠኛል ማለት ነው። ከሁለቱ አንዱን ተጠቅመን እንግዲህ በተሰጠን ቦክስ ውስጥ ዳታቤዝ ኔም እንሰጣለን ማለት ነው። ለጊዜው እኔ ባንክ ብዬ የዳታቤዝ ስሙን እሰጠዋለሁ። እንግዲህ ባንክ የሚባለው ዳታቤዝ ክሬት ተደረገልን ማለት ነው። አንድ ዳታቤዝ ክሬት ለማድረግ እንግዲህ እነኝን ፕሮሲጀሮች ተከትለን ክሬት ማድረግ እንችላለን ማለት ነው። አሁን ደግሞ እስቲ ቴብሎቹን እንዴት ክሬት እንደምናደርግ እኒና ቀጥታ ወደ ባንክ ዳታቤዝ ጋር ሄድና ባይ ዲፎልት ምንም አይነት ቴብል የሌለው ከሆነ እንግዲህ በመጀመሪያ ኦፕሽን የሚሰጠኝ ክሬት ቴብል ብሎ የቴብሉን ስም እንድሰጠው ነው የሚጠይቀኝ። ስለዚህ ምንም ቴብል ስለሌለው የመጀመሪያው ቴብሌን እዚህ ጋር ክሬት አደርጋለሁ ማለት ነው። የመጀመሪያ ቴብል የሚሆነኝ እንግዲህ ከስተመር ቴብል ነው የሚሆነው። ስለዚህ እዚህ ጋር ከስተመር ብዬ እሰጠዋለሁ ማለት ነው። ነምበር ኦፍ ኮለመንስ ይለኛል። ለጊዜው 4 ይበቃናል። ስለዚህ ጎ እላለሁ ማለት ነው። ልክ እንግዲህ ቴብሉን ክሬት እንዳልኩኝ በኋላ ወይንም ደግሞ ጎ ካልኩኝ በኋላ እዚህ ጋር የቴብሉን ፕሮፐርቲዎች ይጠይቀኛል። እነኚህ ፕሮፐርቲዎች ምን ምን እንደሆኑ እንግዲህ እያንዳንዳቸውን እናያለን። የመጀመሪያው ኔም ነው። የትኛውን ኔም ነው? እንግዲህ ቴብሉን ክሬት ስናደርግ ከስተመር ምን ፕሮፐርቲ አለው? አንድ ከስተመር ኔም አለው። እንዲሁ ደግሞ ከስተመር አይዲ ያለው፣ እንዲሁ ከስተመር ሲቲ ያለው። እንግዲህ ይሄን ከስተመር ክሬት እያደረገን ያለነው ከዚህ በፊት በተማርነው ቪዲዮ መሰረት ወይንም ደግሞ ከዚህ በፊት ባየነው ኤግዛምፕል መሰረት ስለሆነ እንግዲህ ከስተመር ቴብል ኤግዛምፕላችን የነበረው እንግዲህ 2 ፕሮፐርቲዎች ነበሩት፣ ከስተመር ሲቲ እና ከስተመር ኔም ማለት ነው። ከስተመር አይዲ እንደ አይዲ ተጠቅሞ ወይንም ደግሞ እንደ ፕራይመሪ ኪ ተጠቅሞ ማለት ነው። ስለዚህ አሁን እዚህ ጋር መሙላት የሚገባን ኔም በሚለው ፊልድ ስር 3 ይሆናሉ ማለት ነው። ምናቸው? ከስተመር አይዲ፣ ከስተመር ኔም እና ከስተመር ሲቲ ናቸው ማለት ነው። እነሱም እንሞላለን። ኔሙን ከሞላን በኋላ እንግዲህ ቀጥሎ ያለው ምንድነው? ታይፕ ነው የሚባለው። ታይፕ ሲል እንግዲህ በግራ በኩል የሞላናቸውን ከስተመር አይዲ፣ ከስተመር ኔም እና ከስተመር ሲቲ ምን አይነት ዳታ ታይፕ እንዳላቸው ነው የሚጠይቀኝ ማለት ነው። በሁለተኛ ኮለመን ላይ ማለት ነው።
እነሱን እሞላለታለን ማለት ነው። አሁን ከስተመር አይዲ የምንጠቀመው እንግዲህ በቁጥር ስለሆነ ኢንቲጀር ነው የሚሆነው ማለት ነው። እዚህ ጋር እንግዲህ ብዙ አማራጮች አሉ። ኢንቲጀር፣ ቫርካር፣ ቴክስት፣ ዴት የሚባሉ በጣም ብዙ አማራጮች አሉ። አሁን እኛ የምንጠቀመው ለከስተመር አይዲ ኢንቲጀር ስለሆነ ኢንቲጀር እንለዋለን ማለት ነው። ወደ ከስተመር ኔም ስንሄድ ደግሞ ከስተመር ኔም ደግሞ የሚጠቀመው እንግዲህ የሰው ስም ሲጻፍ በካራክተር ስለሆነ መምረጥ የለብን ቫርካር ነው የሚሆነው ማለት ነው። ስለዚህ ወደ ከስተመር ሲቲ ስንሄድም እንደዛው የከተማ ስም የሚጻፈው በካራክተር ስለሆነ ካራክተር የሚለው ወይም ደግሞ ቫርካር የሚለውን እንመርጥለታለን ማለት ነው። እንግዲህ ወደ ሶስተኛ ኩለመን ስመጣ ደግሞ ሌንግዝ ወይንም ደግሞ ቫሉ ብሎ የሚጠይቅ ምንድን ነው? እዚህ የሞላናቸው ወይንም ደግሞ ታይፕ ላይ የሞላናቸው ምን ያህል ዲጂት ያስፈልገዋል የሚለው ነው። ወይንም ደግሞ ወደ ቫርካር ስንመጣ ደግሞ ምን ያህል ካራክተር ይፈልጋል የሚለውን ነው የሚጠይቀን ማለት ነው። እንግዲህ ይሄ ከስተመር አይዲ እስከ 200 ዲጂት ቢሄድ ብለን ዝም ብለን እናስገባለት። ወደ ኔም ስንመጣ ደግሞ እንግዲህ አንድ ስም ምን ያህል ካራክተር ያስፈልገዋል ነው። ስለዚህ እኛ የምናስገባለት 50 ነው ማለት ነው። አንድ ስም ከ50 ካራክተር የበለጠ አይኖርም። እንደዚሁ ደግሞ ሲቲ የከተማ ስም ከ50 ካራክተር የበለጠ አይኖርም። 50 እናስገባለታለን ማለት ነው። ወደ ዲፎልት ስንመጣ እንግዲህ ዲፎልት ማለት አሁን ለጊዜው አንጠቀምም ግን ማለት ነው። ዲፎልት ሲባል እንግዲህ ዳታቤዙ ላይ ዩዘሩ የማያስገባ ከሆነ ወይንም ደግሞ ኢንፑቱ ከኢንድ ዩዘር የማይመጣ ከሆነ ዲፎልት ዳታቤዝ ላይ እንደ ዳታ ሆኖ ሊቀመጥ የሚችል ነገር ምንድን ነው? ቀድመን የምንሰጠው ማለት ነው ይሄኛው። ቀጥሎ ቀጥታ ወደ ኢንዴክስ እንሄዳለን ማለት ነው። ኦኬ ወደ ኢንዴክስ ስንመጣ እንግዲህ ፕራይመሪ ፎሬን ኪ የምንሞላበት ቦታ እዚህ ጋር ነው የሚሆነው ማለት ነው። እኛ አሁን እንግዲህ ከስተመር አይዲን እንደ ፕራይመሪ ኪ ስለምንጠቀመው እዚህ ጋር ፕራይመሪ ብለን እንሞላለታለን ማለት ነው። እችኛውን ጎ ቀጥሎ ያለው እንግዲህ አውቶ ኢንክሪመንት የሚል ነው ማለት እንግዲህ ዳታቤዝ በራሱ ጊዜ ፕራይመሪ ኪውን ኢንክሪመንት ያደርገዋል ማለት ነው። 1 2 3 እያለ ኢንክሪመንት እያደረገ ነው የሚሄደው ማለት ነው። እኛ በራሳችን ማኑዋሊ የምናስገባው ነገር አይደለም ማለት ነው። አሁን ለጊዜው ኢንክሪመንት ላርገው አውቶ ኢንክሪመንት ትከራግለታለሁ ማለት ነው። እንግዲህ የመጀመሪያው ቴብል በዚህኛው ፕሮፐርቲ ሴቭ ላድርገው ሴቭ እለዋለሁ ማለት ነው። ልክ ይህን ሴቭ እንዳደረግኩኝ የመጀመሪያውን ቴብል ክሪኤት አደረግኩኝ ማለት ነው። በግራ በኩል እንደምትመለከቱት ከስተመር የሚል ቴብል ይኖራል ማለት ነው። ይሄ ከስተመር ቴብል እንግዲህ እዚህ ጋር እንደምታዩት ከስተመር አይዲ፣ ከስተመር ኔም፣ ከስተመር ሲቲ የሚል ፊልዶች አሉት ማለት ነው። እንደዚሁ ደግሞ ቅድም የሞላናቸው ታይፕ ኢንቲጀር፣ ቫርካር 50 ሌንግዝ ያላቸው ማለት ነው። እንግዲህ ይሄ እንዳለ ቅድም የሞላናቸው ፕሮፐርቲዎች ስለሆኑ እዚህ ጋር የሚታዩት ይሄ ፕራይመሪ ኪያችን ስለሆነ አውቶ ኢንክሪመንት ነው። ስለዚህ የመጀመሪያ ቴብል እንግዲህ በዚህ መሰረት ክሬት አድርገናል ማለት ነው። እስቲ ወደ ሁለተኛ ቴብላችን እንሂድና ሁለተኛውን አካውንት ቴብል አብረን ክሬት እናድርግ። እንግዲህ ሁለተኛውን ቴብል ክሬት ለማድረግ ባንክ የሚል ዳታቤዝ ስር እንሄድና ኒው ሚል ይኖራል። ኒው ሚል ክሊክ እናደርጋለን ማለት ነው። ከዛ ጀስት እንደቀደሙ ፕሮፐርቲዎችን የምንሞላበትን ኢንተርፌስ ይሰጠናል ማለት ነው። በቀደሙ መሰረት እያንዳንዳቸውን ፕሮፐርቲዎች እሞላለታለን ማለት ነው። መጀመሪያ ግን እዚህ ከላይ ያለውን የቴብል ኔም አካውንት ብለን መስጠት አለብን። ከዛ በኋላ እዚህ ጋር እያንዳንዱን ፕሮፐርቲ እሞላለታለን ማለት ነው። እንግዲህ የመጀመሪያ ፕሮፐርቲ አካውንት ነምበር ነው የሚሆነው። አካውንት ነምበር እሞላለታለሁ። ሁለተኛ ፕሮፐርቲ የሚሆነው ከስተመር አይዲ ነው የሚሆነው። ይሄ ሪፈረንስ ኪ ነው። ከስተመር አይዲ ወይንም ደግሞ ፎሬን ኪ ነው የሚሆነን ማለት ነው። ከከስተመር ቴብል ጋር የሚገናኝበት ፊልድ እንደማለት ነች ይችኛዋ። እንግዲህ በሶስተኛ ባላንስ እሞላለታለሁ ማለት ነው። ባላንስ እሰጠዋለሁ። እንግዲህ ታይፑን እያንዳንዱን አካውንት ነምበር ኢንቲጀር፣ ከስተመር አይዲም ኢንቲጀር፣ ባላንስም ኢንቲጀር እጠቀማለሁ። እንግዲህ ወደ ሌንግዝ ስመጣ አካውንት ነምበር ምን ያህል ዲጂት ይኖራል? ማክሲመም 15 የበለጠ አካውንት ነምበር አይኖረንም። እንደዚሁ ደግሞ ከዛኛው ጋር ሪፈር ለማድረግ ይሄኛውን 200 ልስጠው ከስተመር አይዲውን። ባላንስ ደግሞ እንግዲህ ከ10 ዲጂት የበለጠ
ባላንስ በግምት አይኖርም። እንግዲህ ሌላውን ልክ እንደ ቅድሙ እንሞላለታለን ማለት ነው። አንድ የምትቀረን ምንድን ነች? ኢንዴክስ ነች። ኢንዴክስ የመጀመሪያው ኢንዴክስ ፕራይመሪ መሆኑን እንመርጥለታለን። ይሄኛውን ጎ እንላለን ማለት ነው። ሁለተኛ ላይ ያለው ኢንዴክስ መሆኑን እዚህ ጋር መግለጽ አለብን ማለት ነው። ከዛኛው ቴብል ጋር የሚገናኝበት ስለሆነ ችኛዋን ኢንዴክስ እንላታለን። እንግዲህ እዚህ ጋር የሚጠይቀን ኢንዴክስ ኔም ነው ማለት ነው። ይህን እንግዲህ ዲፖዚተር ብዬ ኢንዴክስ ኔም ልስጠው። ያ ማለት እንግዲህ ማን ዲፖዚት አደረገ ብሎ የሚያገኝበት ፎሬን ኪ ነው ማለት ነው። እንግዲህ ሁለተኛ ቴብል በዚህ መሰረት ፕሮፐርቲውን ከሞላውኝ በኋላ ሴቭ እለዋለሁ ማለት ነው። ልክ ሴቭ ካልኩኝ በኋላ እንግዲህ ፕሮፐርቲ የሞላዋቸውን ልክ እንደቀደሙ እዚህ ጋር አገኛቸዋለሁ። ኤዲት ማድረግ ከፈለግኩኝ ፕሮፐርቲያቸውን እዚህ ጋር ቼንጅ እያደረግኩኝ ኤዲት ማድረግ እችላለሁ። የማልፈልግ ፊልድ ካለ ደግሞ ለምሳሌ ባላንስን የማልፈልግ ከሆነ ድሮፕ ማለት እንግዲህ እዚህ ላይ ማጥፋት እንደማለት ነው። ማልፈልጋቸውን ፊልዶች እንዲያጠፋለሁ። አንዴ ክሬት ካደረግኩኝ በኋላ ሁለተኛ ወይንም ደግሞ ተጨማሪ ፊልድ መጨመር ከፈለግኩኝ ደግሞ ከስር የምትመለከቱትን አድም ኩለመንስ የሚል አለ። እሱን ጎ በማለት ተጨማሪ ፊልድን መጨመር እችላለሁ ማለት ነው። እንግዲህ ዳታቤዝ ክሬት ማድረግ እንዲሁም ደግሞ ቴብል ክሬት ማድረግ ይሄን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑ። ቻናሌን ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። እንዲሁም ላይክ፣ ሼር ማድረግ እንዳረሱ። ለዛሬ በዚህ ላይ ቻው።